هalleluya سمو لزلالم يبارك وده تقلوتني دارلا تقليو تقليو بالله تشوبت بوتا يتك أمت أتشوبت يتك أمت أتشوبت يقوم أتشوبك قوم أتشوبت هalleluya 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 يجيت هيك زيابير منفس بني لاينا أدرج زندك أبتونيال زاريت أدرج زندك أبو بجيت أبا يسوس ملكام لما درجتك أبو بجيت أبا يسوس ملكام لما درجتك أبو بجيت أبا يسوس يا أبن فكاد بمدر لاي لما فتسمتك أبو بجيت أبا يسوس هاليلويا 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 Hallelujah! Amen. Hallelujah! Amen. Hallelujah! Malkam la madrak tak abu bagita be Jesus. Benanta mkniat chigar ya abu bagita be Jesus. Enanta lasau season kayari huno bagita be Jesus. Yalak so zaman bedesta zaman kayari huno. Yetak abu sawat yon an sau siagenyu zaman unik ayiru latar. يها زمن زمن يدستا زمن يا رجلتان يتشنجبان زمن يفريمان الزمن يا رجلتان يتشنكتن زمن يدستا زمن يا رجلتان إنسا يمي بارسو تكبتو متى لبزوج زج انجفا ينبربتن كتما لوت أو جيتا سميتا باركيهم اندزي بلوتنا جرا كنجري بوهالا تشنجفا ايهون ماله زاري لاندوسو تليالو كنجدي بوهالا سيزن يميك اير كبات يرفع باتو باي يسوس وقت يميك اير هاليلويا يهوانن سو ورات يميك اير يمكان النتن ورات يمشر يكيساران ورات يمشر يتنكتن ورات يمشر يهات اتنينتن ورات يمشر يموتن ورات يمشر قبات يقنان ياتشو بقيتا بي يسوس ايو الله سموي سموي اندي ايهكم بي يجزيو يمسموت مسكر نترقو مسكونا عند سو لهاي عمد تامن بينبر اهون يا بشتا يلا سين من مالتنا سيزن تك ايار اللت مالتنا مكنياتو مكزيابير يميتك أمبات ويميتك أمبات عن ديت سيت ويأندو عند بمكنياتو مكنيات يلقصو الزمن بدستا الزمن يكيران يتعنقفا الزمن بوت إتامانت يكيران يموت الزمن بهوت يكيران هاليلويا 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 سيزن كأياري مهني يميفلك سؤال لو يبني ما كاكل إن زينة كبات اللي مت أبت يميفلك بالقلا يماك أكين برون سو بالقلا يماك أكو منور أبكى تنسنا تمل على سبلو يان زمن بليلا زمن يميك أير أجا إن ديار فبت يميفلك سؤال لو أي على نيا ما كاكل لذا سو تألي على لو أجا بلا تلا يرب بكتاب يسوس كبر بلا تلا يرب بقيت أبا يسوس هاليلويا هاليلويا بالله يسات تقلي الله اكسياب هير مانن ملتك امي چلال يمي فلقو زججو يهونه فقادن يا يهونه منفس نفس قاو نسو مسأت يمي فلقن سونه اكسياب هير يمي فلقو اكسياب هير يمي فلقو عبن بل يمي هون سونه Let's go, Rasul Yemiak Erbiso. Karasu Dad in that water. Kamidrawi in that water. Rasul Leliloch Den in that. Rasul Leliloch Salam. Rasul Leliloch Ruft. Rasul Leliloch Sak. Yemila Yin Son of Javier Yemifanago. Hallelujah. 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 I only Yone had loaned his son. In Beta Christian Xavier in Deserno Masana Sati Mifanago. عند الزر ليلان يميسه بس بزر عند مرت الزر ما سنساتي فلقى لك زر لليلوش مدان يميهون الزر مالتينا لليلوش فوس يميهون الزر لليلوش نت أموتات مكنيات يميهون زر نو بس دي بيتا كريستيان اكزيابير يفلقى يالو سيد نو اكزيابير يفلقى يالو
لذي ما نو زگجو يهونه سو يمت اچوبت يي بيتا كريستيان زهر ميفلگبت بيتا كريستيان زهر زهر يدستا زهر يسلام زهر يفكر زهر بگيتا بيسوس هاليلويا سلازي فوسو ميدرگو لماسايا ياهل نو اگزيابير يفلگ يالو يميقبو سوچن نو قباتو زاري يوردباچو بگيتا بيسوس يتسطعني اسو سلوهنا تصلي على ليلو اند تسطعو يادرغال اني اند تسطعني يادرغال حيالان ينسال حيالان ينسال بكبر ينسال بقبات ينسال بسلطان ينسال هاليلويا يصدق زروج ينسال ياونا زروج ينسال يا هايل زروج ينسال قبات على ذي بيت بغيتا بيسوس سم تقبلوا هاليلويا هاليلويا فازر بيسوس سم يتولدو بغيتا بيسوس سم فازر انوينت تم በኢየሱስ ስም ቀባቸው ለክብርህ ቀባቸው ለስምህ ቀባቸው ለኃይልህ ቀባቸው በጌታ በኢየሱስ ስም ቀባተህ በላያቸው ላይ ይሁን ክብርህ በላያቸው ላይ ይሁን በጌታ በኢየሱስ ስም ከራሳቸው ችጋር አልፈው የሌላን ችጋር የሚፈቱ የሌላን ቀንበር የሚሰብሩ የሌላን ታሪክ የሚቀይሩ የሌላን ወቅት የሚቀይሩ የባዶነትን ወቅት የሚቀይሩ የስራትን ጊዜ የሚቀይሩ የቀባት ቀን ነው ተቀቡ በጌታ በኢየሱስ ስም
بروك من جنه انت بروك من جنه انت بروك من جنه انت بروك من نفس يا سلام أباتنا أنت يا سلام أنت يا سلام نقوسنا أنت يا سلام أنت بروح أنت بروح من جنه أنت أنك لنورج نفس يمدرس هايل بنانت لا يهون تاسرا لنورج نفس يمدرس هايل بنانت لا يهون ترجمة
شفرال አነት ሰላም የጸና ይሁን አሜን ሃሌሉያ ስለዚህ ተቀመጡና ከዛ ለዘይት ጸልያለሁ ምንድነው ያው የእግዚአብሔር ቀባት ያልፋል ያዛችሁት ነገር ፎቶ ያዛችኋላችሁ ዘይት ያዛችኋላችሁ የእግዚአብሔር ቀባት ሲነካው አፌክትድ ይሆናል በእግዚአብሔር ኃይል ክብር ለጌታ ይሁን ከዛ እናንተ ሄዳችሁ ደግሞ የፎስ ምክንያት መሆን ትችላላችሁ እኔ መጀመሪያ ሌላ እግዚአብሔር ሰው በጸለይበት ዘይት ውሃ ነበር መጸለየው ለጉባኤ ራስ እግዚአብሔር የኔን እስኪያመጣ ድረስ ማለት ነው ሰዎች ይፈታሉ ነፃ ይወጣሉ ቀንበር ይሰበራል ጌታ ስሙ ይባረክ ይሁን ስለዚህ እንጸልያለን ጌታ ስሙ ይባረክ ሃሌሉያ እስኪያመጣ አንተ ተሎ ነው የት ቸርች ነህ ዘይ ለዚህ አገልግሎት መጣ ነው ለቀባት ቀን ብለ ኦ አሽ ከዘይ ነው መጣው ቲቪውን ታያለህ ማለት ነው በደም እንዴት ነው ቲቪው ሲኤም ቲቪ በጣም ወድ እ በጣም ወዳለ ተወደዋለ ፋዘር ስም የተባረከ ይሁን የሰው በሚሄድበት ቦታ ሁሉ የፈውስ የነጻነት ምክንያት ይሁን በኢየሱስ ስም በለሰም ይሁን ሶ ይሄ ኢየሱስ ዘይት ነው ያው እናንተ በእጃችሁ ያዛችሁት ዘይት ልክ ሲጸለይ እንደዛ ነው የሚሆነው አሜን ግን እምነት ነው እግዚአብሔር የሚያሰራው አሜን እግዚአብሔር የሚያሰራው ምንድነው የሚያሰራው እግዚአብሔር ስራው ሁሉ በምንድነው በእምነት ነው ስለዚህ እግዚአብሔር ሰው ያዘው አልያዘው አሁን ኢየሱስ ስለያዝኩት ወይ እኔ የኔም ቢይዘው ደሞ ልትሉት ይችላልላችሁ አይደለም በኢየሱስ ስም ብላችሁ በእምነት መታደርጉት ሁሉ ይሰራል አሜን ክብር ለጌታ ይሁን አሜን ሃሌሉያ አሜን ሃሌሉያ አሜን ስሙ ይባረክ አሜን አንተ ተነስ አንተ ደሞ ተነስ ዘይት ስለያስክ ብዬ ነው ስለዚህ ወደሱ ዙርና እግዚአብሔር አባት በጌታ በኢየሱስ ስም ይሄ ወንድም ያዘው ዘይት በመንፈስ ቅዱስ ኃይል የተቀባ ይሁን አሜን ይህን ዘይት የሚጠቀም ሁሉ ኃይልህ ይገናኘው ለበረከት ለፈውስ ለድንቅ ለታምራት ለሞገስ በጌታ በኢየሱስ ስም የተለየ ይሁን በኢየሱስ ስም ለይቻዋለሁ አሜን አሁን በኢየሱስ ስም በልና እርጭ አንተ በእምነት ሰው በቃ እጃችሁ ላይ እንደዛ ነው ማለት አያችሁት ፈልጋለ እንደዛ ለምን እንደሆነ ይሄን ያሳየዋችሁ እጃችሁ ይዛችሁ ስጸልይ ልክ ያ የሆነው እናንተ ጋር ሆኗል አሜን ሄዳችሁ አጋንንት ታስወጣላችሁ አሜን ታመመ ትፈውሳላችሁ አሜን የናንተ ቢዝነስ ነጻ ይወጣል አሜን ቤታችሁ ነጻ ይወጣል አሜን እኛ እናምናለን መንፈሳዊ ሰዎች ነን አንድ ወቅት ስመሰክር ሰምታችኋል
ቤቱን መተው ገነት አጥለው ሊያፈርሱ ሲሉ ያመልኩ ቤቱን እንዴ ለበሽተኛ መጠቀመው ዘይት ለምን ለቤቱ አልተጠቀመው በጧት መጣውና ቤቱን ረጨው ማን ገነት ጥሏል ከዛ በኋላ ያለቀልን ሰዓት ነበር ክብር ለጌታ ይሁን ምንም አይነት ኮንታክት ፖይንት የሚሆን ነገር ይዛችሁ መጸለይ እንችላለን ምንም አይነት ጳውሎስ ያዘውን ጳውሎስ የተናገረበትን ነገር ይዘውት ይሄዱ ነበር በድዋያን ላይ ጥሉት ነበር ድዋያን ይፈወሱ ነበር ዛሬ በህይወታችሁ ያ ይሆናል አሜን ጎናችሁ ያለውን ሰው ከቀባት ጋር መለሳለሁ በሉት አዎ ተባባሉ ከቀባት እና ከኃይሉ ጋር መለሳለሁ ደስ ብሎሃል ከዝዋይ ደስ ብሎሃል ለዚህ ፕሮግራም ላይ መጣሁ ግን ከሆነና ልጸልይላ ሆነ አንተም እንደዛው ነው አብረ ካዋሳ ክብሩ በላይ ላይ ይሁን ኃይሉ በላይ ላይ ይሁን በኢየሱስ ስም ከርጋለም ያንቺ ዘይት ነው አንዳንዶቻችሁ አይናችሁ ይከፈታል አሜን ማየት ትጀምራላችሁ አሜን የማይታየውን ማየት ትጀምራላችሁ አሜን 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 ሃሌሉያ ሃሌሉያ ማየት ትጀምራላችሁ አሜን መስማት ትጀምራላችሁ አሜን ማንም እየነካቸው አይደለም ኢየሱስ ግን በኃይሉና በስልጣኑ በመካከላችን እየተንቀሳቀሰ ትውልድን እያስነሳ ሰውን እያስነሳ ነው እያስነሳ ነው እያስነሳ ነው እያስነሳ ነው እያስነሳ ነው እየቀባ ነው እየነካ ነው እየነካ ነው እዚህ ቤት ስትመጡ እሱ ራሱ ነው የሚነካችሁ አሜን እሱ ራሱ ነው የሚነካችሁ አለ ኢየሱስ በክብሩና በኃይሉ ተመልከቱ እሳት እየነደደ ነው እሳት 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 ሉክ ሉክ በየቦታው እሳት እየነደደ ነው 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 ይሄ ወንድም እሳት እየነደደ ነው እሳት እሳት እየተንቀሳቀሰ ነው Hallelujah. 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 ዝግጁ ናችሁ ወይ እዚህ ያላችሁ? ለቀባቱ ዝግጁ ናችሁ ወይ? ለኃይሉ ዝግጁ ናችሁ ወይ? ለክብሩ ዝግጁ ናችሁ ወይ? ለክብሩ ዝግጁ ናችሁ ወይ? ለሳቱ ዝግጁ ናችሁ ወይ? ተቀበሉ በጌታ በኢየሱስ ስም. ተቀበሉ በጌታ በኢየሱስ ስም የእግዚአብሔር ልጅ ኢየሱስ ክርስቶስ በመንፈሱ ኃይል ከኛ ጋር እየተንቀሳቀሰ ነው ዛሬ ትቀባላችሁ ዛሬ ትቀባላችሁ በቅባት ትወጣላችሁ በስልጣን ትወጣላችሁ ከእንግዲህ በኋላ ድካም አይሆንም ዝለት አይሆንም ተስፋ መቁረጥ አይሆንም ግራ መጋባት አይሆንም ጭንቀት አይሆንም ሲዝናችሁን የሚቀይር ቅባት ላያችሁ ላይ ነው በጌታ በኢየሱስ ስም ላያችሁ ላይ ነው በጌታ በኢየሱስ ስም ሃሌሉያ በዘይት ቀጥላለሁ በመንፈሱናችሁ ቀጥሉ ተቀቡ ዛሬ ተቀቡ ዛሬ ተቀቡ ዛሬ በሚያስነሳ ቅባት በሚያስነሳ ቅባት ያዘንን ወራት በደስታ በሚቀይር የባዶነትን ወራት በሙላት በሚቀይር የበሽታን ወራት በጤንነት የሚቀይር የእግዚአብሔር ኃይል በላያችሁ ላይ
يسوسم هين سو لك أويج تدبك على تجازات شلم ودابي يسوسم قتل ودابي يسوسم بمن فسك الرسات سات لا إله بي يسوسم زارك أمبراطش صبر وقتها شويك أير بعيد أبا يسوسم لما الكام تك أبتها شو تيجي الله شو لكبر تك أبتها شو تيجي الله شو تقبلوا بجيتا بيسوس سم لا ودا
አድር ላውዳድር ሰው አይደለ ላውዳድር አረኔማ አረኔማ አጣውኒ አንተን መሳይ በህይወቴ አጣውኝ አጣውኝ አረኔማ አረኔማ አጣውኝ አንተን መሳይ በህይወቴ አጣውኝ አጣውኝ አረኔማ አረኔማ አጣውኝ የኔ ብቸኛ ደራሽ የኔ ብቸኛ ላውዳ አደር አታደርሳለህ ወደ ስልክ ይሄ እግዚአብሔር ኃይልና ስልኩ እንዳይጎዳበት ይጀበት ነበር ስመልስለት ስልኩ ማያዝ አይችልም የቀባት ንክኪ ማለት ትርጉም ወሰነ አሜን ድራማ አይደለም ክብር ለስሙ ይሁን አሜን እንዲጸለይላችሁ ነው እነዚህ ቤተሰቦች ናቸው አዎ ባለቤቴና ልጄ ናቸው በጌታ በኢየሱስ ስም ይህ ክብር ያገኛቸው አሜን ይህ ኃይል ያገኛቸው በኢየሱስ ስም ባንተ ላይ ክብር ይሁን አሁን አሜን በኢየሱስ ስም አሜን አንሳው አሁን በቃ አይ እግዚአብሔርን ኃይል መለማመድ ደስ ይላል እ ደስ ይላል ከይት ነው ታው ባዶ እ ባዶ ኮንዶሚኒየም ኮንዶሚኒየም ደስ ብሏል በጣም እንት ነው እንደዚህ ያደረገ ኃይል ነው አይደል የታስም ይባረክ እ ይሄው ኃይል ነጻ ያወጣል ይሄው ኃይል ይባርካል በረከትን በቤት ላይ ተናገርኩ ይዛችሁት የምትሄዱት ነገር አንዳች ለውጥን ይዞ ይመጣል። አሜን። የእግዚአብሔር ኃይል ተጓዥ ነው፣ ይጓጓዛል። አሜን። በዘይት ይጓጓዛል፣ በጨርቅ ይጓጓዛል፣ በማንኛውም ማቴሪያል ይጓጓዛል። ስለዚህ ይሄ የእግዚአብሔር ኃይል ዛሬ በያዛችሁት ቅባት፣ በያዛችሁት ማንኛውም ኮንታክት ፖይንት እንዲሆን ለተጠቀሙበት በለያችሁት ነገር ይለፍ በጌታ በኢየሱስ። አንሱትና ያዛችሁትን ሁሉ እንጸልያለን። ቀድም የጸለየው ነውና ያያችሁትን ነገር አሁን እንጸልያለን። ሃሌሉያ። አንሱት አንሱት አንሱት። ይሄን ቴሌቪዥን ያያችሁ ያላችሁም አብረን እንጸልያለን። እናንተም ቤታችሁ አንዳች ዘይት ወይም አንዳች ነገር አንሱ። በውጭ ላይ የእግዚአብሔር መንፈስ ሰፎ ነበር ይላል። የእግዚአብሔር መንፈስ በያዛችሁት ነገር ላይ ይሰፋል። ስለዚህ ጨለማ አይሆንም። አሜን። ሞት አይሆንም። አሜን። ኪሳራ አይሆንም። አሜን። ውድቀት አይሆንም። አሜን። ባዶነት አይሆንም። አሜን። ባርነት አይሆንም። አሜን። በጌታ በኢየሱስ ስም ጨለማ ከብርሃን መለየት ይጀምራል። አሜን። በጌታ በኢየሱስ ስም የተደባለቀ ነገር መለየት ይጀምራል። አሜን። አዲስ ነገር በሕይወታችሁ ይበቅላል። አሜን። የሉል ኃይል ባንቺ ላይ ይመጣል፣ ይጸልልሻል። ካንቺም የሚወለደው የእግዚአብሔር ልጅ ይባላል ተብሎ እንደተጻፈ የእግዚአብሔር የሆነ ነገር ከቤታችሁ ይወለዳል። አሜን። የእግዚአብሔር የሆነ ነገር ከናንተ ይወለዳል። አሜን። ፈውስ የሆነ ነገር ይወለዳል። አሜን። በረከት የሆነ ነገር ይወለዳል። አሜን። ሰላም የሆነ ነገር ይወለዳል። አሜን። የሉል ኃይል በእናንተ ላይ አሁን ይመጣል በኢየሱስ። የሉል ኃይል በያዛችሁት ነገር ላይ መጣ በጌታ በኢየሱስ። የሉል ኃይል ይጸልላል በጌታ በኢየሱስ። የኢየሱስ ኃይል፣ የትንሣኤው ኃይል፣ የመንፈስ ቅዱስ ኃይል በኢየሱስ ስም ባዛችሁት ነገር ሁሉ ላይ
በኢየሱስ ስም ባዛችሁት ነገር ሁሉ ላይ በእናንተ ላይ እኔ ዛሬ ጸልያለሁ የእግዚአብሔር ኃይል ነክቷችሁ የማታውቁ ከጸጉራችሁ ጀምሮ እስከ ግር ጥፍራችሁ ድረስ አሁን በጌታ በኢየሱስ ስም ያምላኬ ኃይል ይውረድባችሁ በሰውነታችሁ ይውረድ በኢየሱስ ስም ቆማችሁ ያያያችሁ ቢሆን ተቀምጣችሁ ያያያችሁ ቢሆን አሁን በጌታ በኢየሱስ ስም በላያችሁ ላይ የመንፈስ ቅዱስ ኃይል ይውረድ ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም የሉል ኃይል በእናንተ ላይ እየመጣ ነው የሉል ኃይል በአንተ ላይ እየመጣ ነው የሉል ኃይል በአንቺ ላይ እየመጣ ነው አንተ የመንፈስ ቅዱስ ማደሪያ ነህ አንቺ የመንፈስ ቅዱስ ማደሪያ ነሽ አንተ የክብሩ ማደሪያ ነህ ክብሩ በአንተ ላይ እየመጣ ነው ክብሩ በአንቺ ላይ እየመጣ ነው ካቦድ በሰውነታችሁ ላይ በኢየሱስ ስም በኢየሱስ ስም ከዚህ ሰዓት ጀምሮ ያዛችሁት ዘይት ያዛችሁት ውሃ ያዛችሁት ማንኛውም ነገር በመንፈስ ቅዱስ ኃይል የተቀባና የተለየ ይሁን የእግዚአብሔር ኃይል መተላለፊያ ይሁን በኢየሱስ ስም የእግዚአብሔር በረከት መተላለፊያ ይሁን በኢየሱስ ስም የእግዚአብሔር ክብር መገለጫ ይሁን በኢየሱስ ስም በጌታ በኢየሱስ ስም አሜን አሜን ክብር ለስሙ ይሁን አሜን ሃሌሉያ ስለዚህ ሁላችሁም እግዚአብሔር የሚሰራው በእምነት ነው ይሄ የዚህ ወንድም ነው ይሄ ዘይት ይሰጠኝ ያንተ ነው አይደል ብራዘር ስለዚህ ቀድም እንደ ሳምፕል ነው የሄድኩ ያሳያዋችሁ ይሄ አንተ ነው ይሄ እሱ ነው ክብር ለስሙ ይሄ እሱ ነው ይሄ እሱ ነው ይሄ እሱ ነው አሜን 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 ሃሌሉያ ሰው ሂዱና ተጠቀሙ ለበሽተኛ ፈውስ ጸልዩ ለታሰረ ጸልዩ ለታሰረ ጸልዩ አሜን ኢቭን በአካል ታስሮ እስር ቤት ላለ ሰው ይሄን ዘይት ላኩለት አስቸኩለው ያሰጡታል ከዛ እስር ቤት አስቸኩለው ያወጡታል ከዛ እስር ቤት እኛ ባይናችን ያየነው ነው ምነግራችሁ ግምት አይደለም ምነግራችሁ ግምት አይደለም ያየነውን በዚህ አገልግሎት ውስጥ ያየነውን እሱ ነው የምንነግራችሁ የታመመ ላይ ሄዱ የማይወልድ ላይ ሄዳችሁ ጸልዩ ሰዎች ወስደው የማይወልድ ሰው መንታ ሲወልድ አይተናል የማይወልድ ሰው መንታ ሲወልድ አይተናል ሃሌሉያ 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 ይሆናል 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 ሃሌሉያ ስሙ ይባረክ ሃሌሉያ ክብር ለስሙ ይሁን ሃሌሉያ አባት ሆይ እናመሰግናለን ስለ ፕሬዘንስ ስለ ክብር ስለ ኃይል መገኘት ክብርና ምስጋና ላንተ ይሁን ጌታ እግዚአብሔር ሆይ ዛሬ ስለ ተፈቱ ነጻ ስለወጡ ቤታቸው ስለ ተጎበኘ በረከት በህይወታቸው ስለ ፈሰሰ ሁሉ እናመሰግናለን እግዚአብሔር ይባርካችሁ እግዚአብሔር ይጠብቃችሁ እግዚአብሔር ፊቱን ያብራላችሁ እግዚአብሔር ሰላሙን ይስጣችሁ ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ
እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ በአፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግናለሁ አሜን አሜን